አሸባሪው ኦነግ ሸኔ በኦሮሚያ ክልል ቄለም ወለጋ ዞን በአማራ ተወላጆች ላይ ባደረሰው ጭፍጨፋ ህፃናትና ሴቶችን ጨምሮ በርካታ ሰዎች መገደላቸውን ከጥቃቱ የተረፉ ተጎጂዎች ተናገሩ። አሁንም በስጋት ላይ መሆናቸውን የተናገሩት የጥቃቱ ሰለባዎች መንግስት አፋጣኝ ምላሽ እንዲሰጣቸው ጠይቀዋል። በቀለ ተሾመ በኦሮሚያ ክልል ቄለም ወለጋ ዞን ሮቢት ገበያ ወረዳ ቀበሌ መንደር 20 አሸባሪው ኦነግ ሸኔ በአማራ ተወላጆች ላይ በፈጸመው የዘር ጭፍጨፋ ህፃናትና ሴቶችን ጨምሮ በርካታ ወገኖቻቸው መሞታቸውን ከጥቃቱ የተረፉ ሰዎች ተናግረዋል። ምን ያው በቃ ዘርፈይ ተፈጸመ ዛሬ 11 ሰዓት ጀምሮ ሶስት አካባቢ ላይ ደረሰና ያለ ያው ብዙ ሰው ጭፍጨፋ አሁን ለሱ ወጥተዋል። ያው ሬሳ እየተሰበሰበ ነው ያለው እና እስካሁን ድረስ 330 የተሰበሰበ ገና ነው። የቅድም ቀንደብ ለጊዜ የታወቀ ሰው የሆነ እና ነገሩ በጣም የከበደ ነው። የከፋ ነገር ነው። በጣም አስከፊ ነገር ነው። ያስጠላል፣ ያስጠይቃል። በጣም ልጅና ሴት ነው ያለ በብዛት ሆነው ሸሞ ራማን አለ ብለህ መስመት መትን ይጨፈጭ ይመስላል። በዛ ህፃን ነጥ ስለሚሆን የመትን ጣይ ምን ይዛት ሞከረ ትይሆንክ በኋላ ከጫንጫ መቶ ከሌላ ወረዳ መቶ የመይ ሞዴስ መጣመስ ጥልሸሹ ሚሰውም አልቻለም። ያውቃጥንዘላ ሆነ ጥልሸሹ ያው ሰው በየቦታ በየዛሬ በየምግብ ነገር ከተገኘ ስብሰባ ግን መስጊድ ውስጥ ያለ ሬሳ አስከሬን የተረፈ ሰው ተሰዷል። ወደ መካራ ወደ ከተማ እየገባን አሁነ ከተማ ላይ ገብቷል። ከተማ ላይ እየገብናል። አሁን ላይ የሀገር መከላከያ ሰራዊት ወደ ቦታው መግባቱን የተናገሩት የጉዳቱ ሰለባዎች ጥቃት አድራሾቹ ንጹሐን የገደሏቸው ከባድ መሳሪያ ተጠቅመው መሆኑን ገልጸዋል። አሁንም ህዝቡ በስጋት ላይ ስለሆነ መንግስት በቀጠናው ያለውን ስጋት በዘላቂነት እንዲያረጋግጥላቸው ጠይቀዋል። አይ አሁንማ ሂዲ ያለች ሴስያልኩ ኮማንዶና መከላከያ ግ አሁን ላይ ሂዲ አሁን እኮ መከላከያ እንዲቃል እንትን እንዲቃል ሴ ፈልጠምትን ፈጥላ ወደ በራ ገብተዋል። አሁን ያው ተረጋግጧል። ግን ነገ ነገ የሚፈጠራቸው አሁን ገና ከዛሬ ሳምንት ጀምሮ እንግዲህ አካባቢ ጥበቃ ረጅ አካባቢ የለም። የሚሻለው የሚሻለው ማለት በለ መንግስት ቢደርስልን ያንን ብቻ ነው ጨዋታ የምታደርጉልን። ያ ይህ ተሰዱ ይህ ከተማ ገብቷል። መጠለያ አላገኝም። ጓደኛ ነው በየእንትን ያረፈው የሚደረገ ነገር መንግስት መንግስት ልመምናቅ አለበት። ስልክም ወጣም ስልክ የሚሉ ከንቱርክን ከሴት ምንጭ ናቸው። እነሱ አደጋ ላይ ነው ያሉት። የእነሱ ጉዳይ ግን በእናንተ በኩል ወረዳቸው ሰየ ወረዳ ነው። በዚያ በኩል እንትን ካልተባለ ያው እነሱ ላይ የአደጋ ነገር ፈጥሮ አይቀርም። የተከበራችሁ ተመልካቾቻችን፣ የአማራ ሚዲያ ኮርፖሬሽን በንጹሐን ዜጎች ላይ የደረሰው በደልና ሰቆቃ እንዲሁም ግድያ የተሰማውን ጥልቅ ሐዘን እየገለጸ ጉዳዩን እየተከታተለ ተከታታይ ዘገባዎችን ወደ እናንተ የሚያደርስ መሆኑን ከወዲሁ እንገልጻለን።